ጊዜው ከምንው ሄደ ይባላል። ይፈራረቃል። ክረምቱ ይመጣል፣ ክረምት ያልፋል። ክረምት ካለፈ በኋላ በጋው ይመጣል። ዛሬ ቀን ሲመጣ፣ ዛሬ ፀሐይ ሲወጣ፣ ዛሬ ድል ሲሰጠን፣ ዛሬ ነገሮች ሲሳኩልን፣ ዛሬ ባለ ጊዜ ሲያደርገን፣ ጊዜውን አሳልፈው ሲሰጠን፣ ሁኔታውን አሳልፈው ሲሰጠን ምን እናድርግበት የሚለውን ነገር ነው እግዚአብሔር እንድነግራችሁ ልቤ ውስጥ ያስቀመጠው። ይህንን የምናገረው ምናልባት አሁን ክረምት ላይ ላለ ሰው ሊሆን ይችላል። ምናልባት አሁን ምሽት ላይ ላለ ሰው ሊሆን ይችላል። ምናልባት አሁን ግራ መጋባት ውስጥ ላለ ሰው ይሆናል። አንተ ሰው አሁን ምሽት ላይ ያለ ሰው፣ ክረምት ላይ ያለ ሰው፣ ጭፍግግ ያለን ዳመናማ የሆነ ነገር ላይ ያለው ሰው ነገ እግዚአብሔር በጋውን ስለሚያመጣው፣ ነገ እግዚአብሔር ፀሐይን ስለሚያወጣ፣ ፀሐዩ ሲወጣ እንዴት መኖር እንዳለብህ እንድታቅ፣ እድሉን እንዴት መጠቀም እንዳለብህ፣ ለእግዚአብሔር ክብር እንዴት ማድረግ እንዳለብን እንድታቅ እግዚአብሔር በሕይወታቸው ብርሃን አምጥቶላቸው፣ ስኬት አምጥቶላቸው፣ መከር ውስጥ ጨምሯቸው፣ የሚታጨድ ነገር ሰጥቷቸው፣ ክምር በክምር አድርጎላቸው ያንን የበጋ ወቅታቸውን፣ ያንን የድል ቀናቸውን፣ ያንን የስኬት ቀናቸውን እንዴት ለእግዚአብሔር ክብርና ለሌሎች በረከት እንደለወጡት የተወሰኑ ሰዎችን እግዚአብሔር የሰጣቸውን ቀን፣ እግዚአብሔር የሰጣቸውን ብራማ ቀን፣ እግዚአብሔር የሰጣቸውን የሞገስና የክብርን ቀን ደግሞ እንዴት ለእግዚአብሔር ክብር እንዳላደረጉ የሚያሳዩ ሁለት ነገሮችን ነው ላሳያችሁ ልብ ውስጥ ያለው። ተናግሮናል። እንደገና ደግሞ የእግዚአብሔር ቃል ወደኛ ይመጣል። የእግዚአብሔርን ቃል እንደሚሰማ ሰው፣ የመልእክትን ቃል እንደሚሰማ ሰው፣ ከእግዚአብሔር አፍ የሚወጣን ቃል እንደሚሰማ ሰው ሆነን የእግዚአብሔርን ቃል እናዳምጣለን። ለመነሻ እንዲሆነን ትንቢተ ዳንኤል ላይ ያለን አንድ ክፍል እናወጣና እናነባለን። ትንቢተ ዳንኤል ምዕራፍ 2 ላይ የእግዚአብሔርን ቃል አውጥተን እናነባለን። ምዕራፍ 2 ሙሉ ሐሳቡን እናንተ ታቁታላችሁ። ተጨማሪ ምናልባት እንደገና ሪማይንድ ለማድረግ ማንበብ ካስፈለገም ቤት ገብተን እናነባለን። ከምዕራፍ 2 ላይ ግን እኔ ቁጥር 19ን አነባለሁ በጌታ በኢየሱስ ስም። ቁጥር 19 ላይ የእግዚአብሔር ቃል እንደዚህ ይላል፣ በኢየሱስ ክርስቶስ ስም አነባለሁ። የዚያን ጊዜም ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። በዚያን ጊዜ የሚለው ለመጸለይ የገባበት ጊዜ ነበረ። አንድ ንጉሥ ያለመው ህልም አለ። ህልሙም ጠፍቶበታል፣ ፍቹም ጠፍቶበታልና ህልሙንም ፍቹን አምጡ ብሎ ጠቢባኖችን ባስጨነቀ ጊዜ፣ እነ ዳንኤልም ይገደሉ ዘንድ በሚፈለጉበት ጊዜ ዳንኤል ወደ ቤቱ ገብቶ መጸለይ እንደጀመረ ክፍል ወደ ላይ ይነግረናል። እና እየጸለየ ያለ በሌሊት በራእይ እግዚአብሔር ወደ ዳንኤል መጣ እና ምስጢሩን ገለጠለት። የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይን አምላክ አመሰገነ ይላል። ሃሌሉያ። ዳንኤልም ተናገረ እንዲህ አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። አሜን እኮ ነው ይባለው። የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ቀጥሎ እንደዚህ ይላል፣ ጊዜያትንና ዘመናትን ይለውጣል፣ ነገሥታትን ያፈልሳል፣ ነገሥታትንም ያስነሳል፣ ጥበብን ለጠቢባን ዕውቀትንም ላስተዋዮች ይሰጣል፣ የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው። ጥበብንና ኃይልን የሰጠኸኝ እኛም የለመንህን ነገር ሁሉ ያስታወከኝ አንተ የአባቶች አምላክ ሆይ የንጉሡን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንሃለሁ ይላል። ጸልያለን። ክብር ሁሉ በዝማሪያችን ላይ ተጨምሮ ላንተ ይሁን። ክብር ሁሉ በጸሎታችን ላይ ተጨምሮ ላንተ ይሁን። እግዚአብሔር ቅዱስ አባት፣ አሁን ደግሞ ቃልን ከፍተናል። የቃልህ እውነት ዘመናችንንና በምድር ላይ የሰጠህንን ጊዜ እንዲገዛ በጌታ በኢየሱስ ስም እያንዳንዱ ቃል በሕይወታችን ላይ ሥጋ እንዲለብስ ብዙ ጥበብና ማስተዋልን እንድታደርግልን በጌታ በኢየሱስ ስም ጸልያለሁ።
ከዚህ በኋላ ያለውንም ጊዜ ደግሞ እንድትባርከው በጌታ በኢየሱስ ስም ጸልያለሁ። ላንተ ክብር ይሁን በጌታችን በኢየሱስ ስም አሜን። አረፍንላለን። እግዚአብሔር ይባረክ። ክብር ለጌታ ለኢየሱስ ይሁን። እንደገና እግዚአብሔር እድል ሰጥቶናል በዚህ ምሽት የጌታን ቃል ለመስማት። በኤፌሶን መጽሐፍ ላይ ምዕራፍ 1 ላይ ቁጥር 17 ላይ ሐዋርያው ጳውሎስ እስር ቤት በነበረበት ጊዜ ለኤፌሶን አማኞች የጸለየው ጸሎት አለ። ሲጸልይ ምንድነው የጸለየላቸው? እግዚአብሔር የጥበብንና የመገለጥን መንፈስ እንዲሰጣችሁ ጸልይላችኋለሁ አለ። እግዚአብሔር የጥበብን መንፈስ እንዲሰጣችሁ ጸልያለሁ ብሎ እግዚአብሔር የጥበብን መንፈስ እንዲሰጣቸው ይጸልይላቸዋል። በኤፌሶን መጽሐፍ ላይ እንደምታውቁት ብዙ ነገር የተባለላቸው ሰው ናቸው። ብዙ ነገር የተባለላቸው ቅዱሳን ናቸው። ጸልይላችኋለሁ እግዚአብሔር ጥበብ እንዲሰጣችሁ ይላል። ጥበብ በመጸለይ እንደሚመጣ በዚህ ክፍል ውስጥ እንረዳለን። ያዕቆብም ደግሞ በመልእክቱ ሲናገር ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይጠይቅ ለእርሱ ደግሞ ይሰጠዋል ይላል። እግዚአብሔርን ይጠይቅ፣ ጥበብ የጎደለው ሰው እግዚአብሔር ይሰጠዋል ይላል። በሰለሞን ታሪክም ብሉይ ኪዳን ላይ ሄደን ስናይ እግዚአብሔር ሰለሞንን በህዝቡ ላይ ከሾመ በኋላ ሲጸልይ እየጸለይ እያለ እግዚአብሔር ተገለጠለትና ምንድን ነው ልሰጠ የምትፈልገው አለው። እግዚአብሔር ሆይ ሊቆጠር በማይችል በዚህ ታላቅ ህዝብ ላይ ሾመኸኛልና ምን ማድረግ አላቅም፣ በቃ ጥበብ ስጠኝ አለው። እግዚአብሔር ደስ ብሎትና ደንቆት ያልጠየቀውን ሁሉ ሰጠው፣ ሰለሞንን ጥበበኛ አድርገው። የጥበብ መንፈስ ወደ ህይወታችን ሲመጣ ከሚያደርገው ነገር አንደኛውና ብዙ ነገር ያደርጋል። የጥበብ መንፈስ እየበዛልን ሲመጣ ብዙ ነገር ነው በህይወታችን የሚሰራው። ግን አሁን እያየነው ያለነው ነገር ጥበብ ስራችንን ከማከናወን ባሻገር፣ ስራችንን ከማቅለል ባሻገር፣ ነገሮችን በአጭር ጊዜ ከማድረግ ባሻገር ጥበብ ጊዜን እንድንረዳ ይረዳናል፣ ጊዜን እንድናውቅ ይረዳናል። እና ሰለሞን ላዩ ላይ ከነበረው የጥበብ መንፈስ የተነሳ ተምሮ አይደለም፣ ትምህርት ቤት ሄዶ አይደለም፣ እግዚአብሔር ካካፈለው የጥበብ መንፈስ የተነሳ ለሁሉ ዘመንና ለሁሉ ጊዜ እንዳለው አወቀ። ለሁሉ ዘመን አለው፣ ለሁሉ ጊዜ አለው የሚለውን ነገር ተረዳ፣ አወቀ። ጥበብ የእግዚአብሔር መንፈስ፣ መንፈስ ቅዱስ አንደኛው ማንነቱ የጥበብ መንፈስ ነው። እግዚአብሔር የጥበብ መንፈስ ይሰጣል። በቤተ ክርስቲያን ውስጥ የጥበብ መንፈስ እንዲኖር እግዚአብሔር ይፈልጋል። ባለፈውም ሳምንት ተናግሬያለሁኝ፣ ከዛም በፊት ባለው። በጣም ብዙ ጊዜ ማኒፌስቴሽኖቹን ከፓወር ጋር ብቻ ነው የምናያይዛቸው። የጌታ መንፈስ ሲመጣ አጋንንት እንዲያስወጣልን፣ ደዌ እንዲፈውስልን፣ ትንቢት እንዲያናግረን በጣም እንፈልጋለን። በጣም አስፈላጊ ነገር ነው። ብዙ ጊዜ ግን ጊዜን ከማወቅ አንጻር ቤተ ክርስቲያን ምን ማድረግ እንዳለባት፣ ቅዱሳን ምን ማድረግ እንዳለባቸው፣ ሀገራችን ምን ማድረግ እንዳለበት፣ የግል ሕይወታችን እንዴት መሆን እንዳለበት የጊዜን የመረዳት ነገር ላይ ብዙ አይደለም ያለነውና እግዚአብሔር በልቤ ውስጥ የሞላው ነገር ለሁሉ ዘመንና ጊዜ አለው። ለሁሉ ሕይወታችሁ እንዲቀልላችሁ ከፈለገ በሕይወታችሁ የሚመጡ ማናቸውም ውጣ ውረዶች፣ ጨለማ ብርሃን፣ ክረምት በጋ፣ የተመቸ ጊዜ ያልተመቸ ጊዜ፣ እያንዳንዱ ነገር ሲፈራረቅ መንፈሳዊ ሕይወታችሁ አብሮ እንዳይፈራረቅ፣ ፀሐይ ሲወጣ አብሮ እንዳይወጣ፣ ደመና ሲሆን እንዳይደምን፣ በጣም ጨለማ ሲሆን አብሮ እንዳይጨልም፣ ብርሃን ሲመጣ ደግሞ ኤክሳይትድ ሆኖ በጣም በቃ ያዙ ሊቀቁኝ እንዳይል። ወቅትና ዘመን ይቀያየራል። በሚለዋወጠው ወቅትና ዘመን ግን የማይለወጥ ሕይወት እንዲኖረን፣ የማይቀየር ሕይወት እንዲኖረን ከሚያደርገን ነገር አንደኛው ጊዜን ማወቃችን ነው። በዘፍጥረት መጽሐፍ ምዕራፍ 8 ላይ የጥፋት ውሃ መጥቶ ከተከለከለ በኋላ እግዚአብሔር ዘፍጥረት መጽሐፍ ምዕራፍ 8 ቁጥር 21 ወይ 22 አካባቢ ምን ይላል? በምድር ዘመን ሁሉ አለ ብርሃንና ጨለማ፣ መዝራትና ማጨድ፣ ክረምትና በጋ አይቋረጥም አለ። በቃ አይቋረጥም። በምድር ዘመን ሁሉ፣ በምትኖሩበት የምድር ዘመን ሁሉ፣ እግዚአብሔር በሚሰጣችሁ ዘመን ሁሉ የማይቋረጡ ነገሮች አሉ። ይህንን ማመን አለባችሁ። ይህንን ነገር ስናምን ብርሃንና ጨለማ ወይንም መንጋትና መምሸት፣ መዝራትና ማጨድ፣ ክረምትና በጋ አይቋረጥም። በቃ ክረምት ይመጣል፣ በጋ ይመጣል፣ ጨለማ ይመጣል፣ ብርሃን ይመጣል፣ መዝራት አለ፣ ማጨድ አለ። ዘመንና ጊዜ እንደዚህ ሲቀያየር የእኛ ሁኔታ፣ የእኛ ስታንድ፣ ከእግዚአብሔር ጋር ባለን ግንኙነት፣ ከቅዱሳን ጋር ባለን ግንኙነት እንዴት ነው መሆን ያለበት የሚለውን ነገር የሚወስንልን ጊዜ ማወቃችን ነው። ያለዛ የተለዋወጠው ነገር በሙሉ እየለዋወጠን ይመጣል። አሁን ባነበብኩላችሁ ክፍል ላይ ይሄኛው ትንሽ ወደ ኋላ መለስ ብዬ ለማየት ነው፣ ትንሽ ለማያያዝ። አሁን ባነበብኩት ክፍል ላይ የባቢሎን ንጉስ፣ ታላቁ ንጉስ፣ የባቢሎን ንጉስ በሌሊት ህልምን አየ። ናቡከደነጾር
አየ ገብቶታል ይሆነልም ይሆነ ህልም እንዳየ ገብቶታል ግን ህልሙ ጠፋው ህልሙም ጠፋው ትርጓሚውም ጠፋው ያውቃሉ ብሎ ያሰባቸውን ሰዎች በሙሉ ጠራ ሊመልሱለት አልቻሉም ባጭሩ በኋላ ላይ ካልመለሳችሁ ትገደላላችሁ አላችሁ እነ ዳንኤል ጸሎት መጸለይ ጀመሩ ከጓደኞቹ ጋር ሆኖ መጸለይ ጀመሩ ነገሩ እና በሌሊት ምስጢሩ ተገለጠለት ይላል እግዚአብሔር በኢየሱስ ስም የጊዜን ምስጢር ይግለጥላችሁ በቃ ተገለጠለት ከሁሉ የተሰወረው ማንንም ሊያቀው አይችልም ይሄን ነገር ሊገልጥ የሚችለው የጥበብ መንፈስ ብቻ ስለሆነ ይሄን ነገር ሊገልጥና ሊያብራራ የሚችለው የእግዚአብሔር መንፈስ ብቻ ስለሆነ ለዳንኤል ተገለጠለት እና ገባው በምንም ችሎታው የመጣ ነገር እንዳልሆነ ገባውና ከዘላለም እስከ ዘላለም ስም ይባረክ አለ በቃ ገልጠህልኛል ብሎ የገለጠለት ነገር ከዘመን ጋር የተያዘ ነው ከጊዜ ጋር የተያዘ ነው ናቡከደነጾር ያየው ህልም እንደምታስታውሱት አንድ ትልቅ ምስል ነው እና በወርቅ በብር በናስ በሸክላና በብረት የተዋቀረ አንድ ትልቅ ምስል ነው ያየው ይሄ ምስል በዘመናት ውስጥ የሚመጣው ኢምፓየር ነው በዘመናት ውስጥ የሚነሱት ነገስታትና የሚወድቁት ነገስታት ናቸው እግዚአብሔር ለንጉሱ ገልጦለታል አለው የወርቁ ምስል አንተ ነህ አለው ትርጉሙ ታቃላችሁ ካንተ ቀጥሎ የሚመጣ መንግስት አለ ያንን ተከትሎ የሚመጣ መንግስት አለ እግዚአብሔር ለአንተ ሁሉን ሰጥቷል ብሎ ከባቢሎን ከናቡከደነጾር አሁን ካለበት ዘመን እስካለ ፍጻሜ ያለውን ዘመን አንድ ጊዜ ቡው አርጎ አሳየው እኔ ይገርመኛል እግዚአብሔር በዚህ ልክ ዘመንን ለሰው ይገልጣል በዚህ ልክ ዘመን ለዛውም ለአሕዛብ ንጉስ እኮ ለአሕዛብ ንጉስ በሌሊት ላይ ያብሰለስለ ምን ይሆን ቀጥሎ የሚሆነው እያለ ሌሊት ላይ በጣም ያብሰለስላል ምንድን ነው የሚሆነው ቀጥሎ ምንድን ነው የሚመጣው ሰውን የሚያስጨንቀው ታውቃላችሁ ወደፊት ነገር ነው ያለፈ ነገር ብዙ አይጨንቀውም ሰው ላለፈ ነገር በትዝታ ታሳሪ ነው ሰው ያለፈ ነገር ትዝታ ታሳሪ ነው የመጪ ነገር ደግሞ ስጉ ነው የመጪ ነገር ያሰገዋል መጪ ነገር ያስፈራዋል ሰው ሁሉ በጣም በጣም የሚፈልገው ነገውን ማወቅ ነው ለዚህ ነው ወይ ኮከብ ቆጣሪ አለ ወይ መዳፍ አንባቢ አለ ወይ ያበደ ነብይ አለ አይጠፋም ብቻ ሰዎች በጣም የሚበዙት ነጋቸው የሚነገርላቸው ቦታ ነው ነጋቸው የሚነገርበት ቦታ ላይ ሰዎች በጣም ይበዛሉ ስጋት ስላላቸው ነው ሰው ስለሆነ አይፈረድም ስጋት ቢኖር ይሄ ሰውዬ ንጉስ ነው ግን ነገ የሚሆነው ነገር በጣም ሲያሳስበው ቸር አምላክ ስለሆነ ገለጠለት ለአንተን መንግስት ሰጥቻለሁ አለ ግን ትሻራለህ ቀጥሎ መንግስት ይመጣል ቀጥሎ መንግስት ይመጣል በታሪክ ውስጥ እንደምታውቁት የተለያዩ መንግስታት የተለያዩ ኢምፓየሮች ማለፍ ጀመሩ ባቢሎን መጣ ፋርስ መጣ ከዛ በኋላ ግሪክ መጣ ከዛ በኋላ ደግሞ የሮም መንግስት መጣ በኋላ ላይ ልዑል ለሱ የሚሆነውን መንግስት ያ እጅ ሳይነካ ተፈንቅ ላይ መጣችሁ ያቺ ድንጋይ ምስሉን ከፈጨው በኋላ ታላቅ ተራራ ሆነ በቃ እግዚአብሔር መንግስት ነው አሉ ልዑል በቃ የማይፈርስ መንግስት ያስነሳል ሁሉ መንግስት ይፈርሳል የማይፈርሰው ግን እግዚአብሔር መንግስት ነው በምድር ላይ ሁሉ መንግስት ይሻራል ስለ መንግስቱ ልነግራችሁ አይደለም በዚህ ውስጥ ዳንኤል ምን አለ ዘመንና ጊዜን ይለውጣል እግዚአብሔር ዘመንን ይሰጣል ዘመንን ያሳልፋል ዘመን ይመጣል ዘመን ይሄዳል ጊዜ ይሰጣል ጊዜ ያልፋል አሁን ዛሬ እንድናየው የፈለኩት በጋና ክረምት አለ ይፈራረቃል አሁን ሊትራሊ እንግዲህ በእኛ ሀገር የክረምት ወቅት ነው ማውራው አሁን ተፈጥሯዊ ስለሆነ በጋና ተፈጥሯዊ ስለሆነ ክረምት ሳይሆን መንፈሳዊ ስለሆኑ በጋዎችና መንፈሳዊ ስለሆኑ ክረምቶች ነው ማውራው እንጂ ስለ መስከረምና ስለ ጥቅምት ስለ ሰኔና ስለ ሐምሌ አይደለም ማውራው ግብታችኋል አሁን ተፈጥሯዊ በሆነው ክረምት ነው ጌታ ይመስገን ጊዜው ክረምት ከሆነ ምንም አትነጫነጩ ሊበርዳችሁ ይችላል አትነጫነጩ ዝናብ ሊመታችሁ ይችላል አትነጫነጩ ውሃ ሊረጫችሁ ይችላል በረዶ ሊሆን ይችላል እንዴት ፀሐይ ካልወጣ እንደለም ዶፍ ይጥላል ይጥላል የምንናደደው መስከረም ላይ ጥቅምት ላይ ህዳር ላይ በጋ ላይ ሲዘንብ ነው ወቅቱን ያልጠበቀ ነው እንላለን አይሆንም እሱ እንዲሆን አንፈልግም በመንፈሳዊ ህይወታችን ላይም ወቅቱን ያልጠበቀ ነገር እንዲመጣብን አንፈልግም ወቅቱን ጠብቆ ግን ዘመንና ጊዜ ስለሚለዋወጥ ይመጣል ባለፈው ሳምንት ምንድን ነው ያየነው ክረምት ይመጣል ክረምት ከባድ ነው ክረምት መንፈሳዊ ክረምቱ ስንገባ ሰዎች ብቸኝነት ሲሰማቸው ሰዎች ፍርሃት ሲላቸው አደጋ ሲያጋጥም ህመም ሲያጋጥም ሞት ሲያጋጥም በጌታ ፍቅርና ትህትና የምጠይቃችሁ አንድ ነገር ነው ለማይሆኑ አመለካከቶች አስተሳሰቦችና ትምህርቶች ሰለባቱ አእምሯችሁን በእግዚአብሔር ቃል ቃኙት ህይወት ገጽታው አንድ ብቻ አይደለም ይሄን ማመን አለባችሁ የፈለገ መንፈሳዊ ሁኑ የፈለገ አማኝ ሁኑ አማኝነታችሁ ክረምትን አያስቀርም አማኝነታችሁ በጋ
ብቻ በህይወታችሁ እንደሆነ አያደርግም። ያበደ ትምርት ነው እንደዚህ የሚያደርገን። በህይወታችን ምንም ነገር እንደማይቀየርና እንደማይለዋወጥ ይነግራል። ለመወለድ ጊዜ አለው ያለ መጻፍ ነው። ለመሞትም ጊዜ አለው ያለው። ለመተቃቀፍ ጊዜ አለው ያለ መጻፍ ነው። ለመራራቅ ጊዜ አለው ያለው። ለመሳቅ ጊዜ አለው ያለ መጻፍ ነው። ለማልቀስም ጊዜ አለው ያለው። ጊዜ ይፈራረቃል። ግን በጊዜ ውስጥ ምን እናርግ? ክረምቱ ሲመጣ ምን እናርግ? ክረምቱ ሲመጣ አሁን ተፈጥሮዊ በሆነው መንገድ እንደሚመጣው ክረምት ለክረምት የሚሆነውን ነገር መደረብ፣ እምነታችሁን ማንሳት፣ የማይበገርና የማይፈረካከስ የማይናወጥን አቋም በእግዚአብሔር ቃል ላይ መገንባት። ሊበርደን ይችላል። ፍርሃት ሊሆን ይችላል። ሐዘን ሊያጠቃን ይችላል። ብቸኝነት ሊሰማን ይችላል። እንደዚህ አይነት ስሜቶች ይመጣሉ። ስሜት ብቻ ሳይሆኑ በሕይወታችን ተገልጦ እናያቸዋለን። ብዙ ሰው እንደውም የክረምቱ ጊዜ ትንሽ ጠንከር ይላል። ክረምቱ ስላችሁ አስቸጋሪው ጊዜ ላይ፣ ከባዱ ጊዜ ላይ መንፈሳዊ ነገሩ ጠንከር ይለታል። አንዳንድ ሰው ይፍገመገማል። አንዳንድ ሰው ግን ጠንከር ይልበታል። ሕይወቱንም በዛ ያጠነክራል። ክረምቱ እኮ ያልፋል። ባለፈው ሳምንት ኖ ክረምት አለፈ ነው የሚለው። ክረምት ያልፋል ወገኖች። ሁልጊዜ ሰኔ የለም። የባለፈው ክረምት እኮ አልፏል። እኛ ዓመት እዚህ ሀገር የነበረው አዲስ ክረምት ነው የመጣው። ይህም ክረምት ያልፋል። ሰኔው ያልፋል። ሐምሌው ነሐሴው ያልፋል። ከባዱ ቀን ያልፋል። አስቸጋሪው ቀን ያልፋል። አሸማማቃቂው ቀን ያልፋል። የሰው ፊት ያየንበት ቀን ያልፋል። ነገሮች ያጠሩን ቀን ያልፋል። ያቃሰትንበት ያመመን ቀን ያልፋል። ግራ የተጋባንበት ቀን ያልፋል። ቀን ያልፋል። የዘመናት አምላክና ጌታ እግዚአብሔር ቀን ያሳልፋል። በዘፍጥረት መጽሐፍ ላይ ትዝ ይላችኋል አይደል? ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ እግዚአብሔር ለዓመታት ለዕለታትና ለዘመናት መለያ እንዲሆኑ ሁለት ብርሃናትን አደረገ። ትልቁን ብርሃን በቀን እንዲሰለጥን አደረገው፣ ትንሹን ብርሃን ደግሞ በማታ እንዲሰለጥን ከዋክብትንም አደረገ ይላል። እግዚአብሔር ቀን ላይ የሚያበራላ ማታ ላይ የሚያበራ ብርሃን ሲያደርግ ቀንና ማታ እንደሚፈራረቅ ያውቃል። መፈራረቅ የሌለበት ዓለም እኛ ያለንበት ዓለም ሳይሆን በራእይ መጽሐፍ ላይ እንደተነገረ በዚያ ሌሊት የለም ስለሚል በዛ መንሸት መንጋት የለም ስለሚል እንባ ሁሉ የሚታበስበት ነጋ ብላችሁ አመስግናችሁና ስቃችሁ ሳጨርሱ የማይመሽበት። አሁን እኮ ነጋ ብለን ሳንጨርስ ምሽት ይላል። ጊዜው ከምኔው ሄደ ይባላል። ይፈራረቃል። ክረምቱ ይመጣል፣ ክረምት ያልፋል። ክረምት ካለፈ በኋላ በጋው ይመጣል። ዛሬ ቀን ሲመጣ፣ ዛሬ ፀሐይ ሲወጣ፣ ዛሬ ድል ሲሰጠን፣ ዛሬ ነገሮች ሲሳኩልን፣ ዛሬ ባለ ጊዜ ሲያደርገን፣ ጊዜውን አሳልፈው ሲሰጠን፣ ሁኔታውን አሳልፈው ሲሰጠን ምን እናድርግበት የሚለውን ነገር ነው እግዚአብሔር እንዲነግራችሁ ልቤ ውስጥ ያስቀመጠው። ይህንን የምናገረው ምናልባት አሁን ክረምት ላይ ላለ ሰው ሊሆን ይችላል። ምናልባት አሁን ምሽት ላይ ላለ ሰው ሊሆን ይችላል። ምናልባት አሁን ግራ መጋባት ውስጥ ላለ ሰው ይሆናል። አንተ ሰው አሁን ምሽት ላይ ያለ ሰው፣ ክረምት ላይ ያለ ሰው፣ ጭፍግግ ያለነ ዳመናማ የሆነ ነገር ላይ ያለው ሰው ነገ እግዚአብሔር በጋውን ስለሚያመጣው፣ ነገ እግዚአብሔር ፀሐይን ስለሚያወጣ፣ ፀሐዩ ሲወጣ እንዴት መኖር እንዳለብህ እንድታቅ፣ እድሉን እንዴት መጠቀም እንዳለብህ፣ ለእግዚአብሔር ክብር እንዴት ማድረግ እንዳለብህ እንድታቅ እግዚአብሔር በሕይወታቸው ብርሃን አምጥቶላቸው፣ ስኬት አምጥቶላቸው፣ መከር ውስጥ ጨምሯቸው፣ የሚታጨድ ነገር ሰጥቷቸው፣ ክምር በክምር አድርጎላቸው ያንን የበጋ ወቅታቸውን፣ ያንን የድል ቀናቸውን፣ ያንን የስኬት ቀናቸውን እንዴት ለእግዚአብሔር ክብርና ለሌሎች በረከት እንደለወጡት የተወሰኑ ሰዎችን እግዚአብሔር የሰጣቸውን ቀን፣ እግዚአብሔር የሰጣቸውን ብርሃማ ቀን፣ እግዚአብሔር የሰጣቸውን የሞገስና የክብርን ቀን ደግሞ እንዴት ለእግዚአብሔር ክብር እንዳላደረጉ የሚያሳዩ ሁለት ነገሮችን ነው ላሳያችሁ ልቤ ውስጥ ያለው። አንድ ቃል እንዲሁ ከመክብብ መጽሐፍ ላይ እኔ መክብብ ምዕራፍ 11 ላይ ባለኝ ሰዓት ቀስ ብዬ የተወሰኑ ሀሳቦችን ለማስጨበጥ ጌታ ከረዳኝ ደስ ይለኛል። መክብብ 11ን አንድ ጊዜ እናውጣ። መክብብ 11 መክብብ 11 እና 12 አንድን አንድ ላይ እናንብብ። አግኝታችሁታል? መጽሐፍ ቅዱስ የያዝን ሰዎች ማለት ነው። ያለዝን እሺ፣ እኔ ላንብብ። መክብብ 11 ቁጥር 7 እንደዚህ ይላል። ከሰባት ጀምሮ ብርሃን ጣፋጭ ነው። ደስ ይላል። ብርሃን ምንድን ነው? ከኔ ጋር ሆኑ። ብርሃን ምንድን ነው? ፀሐይንም ማየት ለዓይን መልካም ነው። ሰው ብዙ ዘመን በሕይወት ቢኖር በሁሉም ደስ ይበለው። ሆኖም የጨለማውን ዘመን ያስብ። ብርሃን ብቻ አይደለም ያለው፣ ጨለማም አለ።
የጨለማ ዘመን ያስብን ይልና እንደውም ብዙ ቀን ይሆናል ይላል። የሚመጣው ነገር ሁሉ ከንቱ ነው ይልና ቁጥር 9 ላይ አንተ ጎበዝ አንተ ወጣት አንተ ጎበዝ በጉብዝና ደስ ይበልህ በጉብዝና ወራት ልብህን ደስ ይበለው በልብ መንገድ አይኖች በሚያዩት ሂድ ዳሩ ግን አፍራሽ ነው ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣ እወቅ አንተ ጎበዝ አንተ ባለ ጊዜ አንተ ድል የተሰጠ አንተ ቀን የተሰጠ አንተ ፀሐይ ይወጣል ሁሉን ለማድረግ ሁሉ የተመቻቸለ ጉልበታም ይሆንከው የፈለከውን ነገር ለማድረግ አቅሙ እጅ ላይ ያለ ይህን ስማ ይላል በጉብዝና ወራት ልብ ደስ ይበለው በልብ መንገድ አይኖች በሚያዩት ሂድ ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንደሚያመጣ አወቅ ምን ማለቱ ነው እግዚአብሔር ጊዜ ይሰጣል እግዚአብሔር እድል ይሰጣል እግዚአብሔር ሁኔታ ያመቻችልሃል ከዛ በኋላ መልሶ ይጠይቃል ወደ ፍርድ ያመጣዋል ማለት የተሰጠህን ጊዜ ለምን አዋልከው ይልሃል ጊዜን ለምን ተጠቀምክበት እድልህን ለምን ተጠቀምክበት የተከፈተውን በር ለምን ተጠቀምክበት ሞገስህን ለምን ተጠቀምክበት ዝናህን ለምን ተጠቀምክበት ስልጣንህን ለምን ተጠቀምክበት ሀብትህን ለምን ተጠቀምክበት ብሎ አንተ ጎበዝ በፈለግከው መንገድ ሂድ ማለት ንቁሁን ማለት አይደለም ምርጫ አለ የፈለግከውን የማድረግ በተሰጠህ እድልና በተሰጠ ዘመን የፈለግከውን ነገር የማድረግ ምርጫ አለ ግን እግዚአብሔር ስለዚህ ነገር ወደ ፍርድ የሚያመጣ ወቅ በተሰጠን ጊዜ ይሰጠናል ነገ መልካም ነው የሚሆነው ነገ ክረምቱ ያልፋል ነገ እግዚአብሔር የተመቻቸ ነገር ውስጥ ይጨምረናል ለዚህ ምስክሩ የትላንትናው ነው የትላንትናው ክረምት የትላንትናው ጨለማ አልፎ ዛሬ ብርሃን ከሆነልን ዛሬ ደግሞ ምንም ነገር ውስጥ ብንገኝ እግዚአብሔር ያማረን ነገ ይሰጠናል ቀኑ ክፉ ነው በደም ክፉ ነው ቻሌንጅ ነው በደም ባለው ግን በዛው ውስጥ እግዚአብሔር የጽድቅን ፀሐይ ያወጣልናል ያንስ ያወጣልን ጎበስ ያረገን ያን ጊዜ የተሰጠንን ቀን የተሰጠንን እድል በኋላ ላይ ነግራቸዋለሁ የተሰጠን እድል አለመጠቀም የተሰጠን ጊዜ አለመጠቀም እንዴት ክፉ እንደሆነ እድል ሲሰጣችሁ እግዚአብሔር መንገዳችሁን በቃ አልጋ በአልጋ ሲያረግላችሁ የነካችሁት ሁሉ ሲባረክ የረገጣችሁት ሁሉ ሲባረክ ትንሽ ነገር ጀምራችሁ ፍሬያማ ሲያረግላችሁ እግዚአብሔር የተናገራችሁትን ነገር እንድትደመጡ ሲያረግ በቃ ጊዜ ሰጥቷችሁ ትንሽ ነገር አውርታችሁ ብዙ አድማጭ ብዙ ተከታይ ሲኖራችሁ እያንዳንዱ የገባችሁበት ቦታ ሳትከለከሉ ሲፈቀድላችሁ ከአገልግሎት አንጻር ስታገለግሉ ፍሬያማ ሲያረጋችሁ በእጆቻችሁ ትልልቅ ነገር እግዚአብሔር ሲያሳልፍ እጆቻችሁን የፈውስ ሲያደርግ አንደበቶቻችሁን የቅኔና የዜማ ሲያደርግላችሁ ንግግሮቻችሁና ቃላችሁና ስብከታችሁን ሰዎች ልባቸውን ከፍተው የሚሰሙት በእያንዳንዱ ቀን በእያንዳንዱ ቃል ፈውስና በረከት የሚያስተላልፍ ሲሆን እንዲህ አይነት ቀኖች እግዚአብሔር አሳልፈው ሲሰጥ ያን ጊዜ በጉብዝና ጊዜ ያን ጊዜ ነገሮች በተመቻቹ ጊዜ ስለዚህ ጊዜ እግዚአብሔር ወደ ፍርድ ያመጣሃል እመኑኝ እግዚአብሔር በሰጠን ጊዜ ያንን የሰጠንን ጊዜ ለእግዚአብሔር ክብር ካልለወጠውና ካልተጠቀምንበት ጊዜ የሚወሰድበት ጊዜ ይመጣል ጊዜ ሲወሰድ ወደ ፍርድ ያመጣል ምን አረከው ይላል በሰማይ ብቻ አይደለም የሚፋረደ እዚሁ ምድር ላይ ምን አረከው ይላል 12:1 ላይም እንደዛ ነው የሚለው 12:1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ደስ አያሰኙም የምትላቸው ዓመታት ሳይደርሱ ይላል ስሙ በደንብ አንተ ጎበዝ ደስ ይበል ሁሉን አድርግ እግዚአብሔር ወደ ፍርድ ያመጣል በጉብዝና ወራት የጭንቀት ቀን ሳይመጣ የጭንቀት ቀን ማለት ምን ማለት ነው ሁልጊዜ ብርሃን የለም ማለት ነው ሁልጊዜ ጎበዝ መሆን የለም ማለት ነው እንዴ እድሜ ራሱ እኮ ይከለክለናል ወጣት እያለህ የምትሮጠው ኪሎ ሜትርና ሸብሸባ ስትሆን የምትሮጠው ኪሎ ሜትር ይለያያል ወገብ ነው የሚንቋቋው ከሆነ ጊዜ በኋላ አይችልም በፊት እኔ ቆሞ አይሰለቸኝም ነበር አሁን እንደዛ አይደለም አሁን መዝለል እዚህ ጋር እንኳን መዝለል እያቃተ ይመጣል ደረጃ መውጣት ላት በላት ያረጋል ዱብ እያልክ የምትወርዳት ነገር ዱብ እያልክ የምትወጣት ነገር እንዲህ ማለት ይጀምር ያ ቀን ሳይመጣ እግዚአብሔር ጎበዝ ያረግ ጎበዝ በጉብዝና ወራት ማለት ወጣት እያለ ማለት ብቻ አይደለም በእያንዳንዱ ነገር እግዚአብሔር ብርታት ሲሆነ ማለት ነው በእያንዳንዱ ነገር አቅም ሲሆነ
በእያንዳንዱ ነገር ክብር ሲሆን በእያንዳንዱ ነገር ሞገስ ሲሆን ያን ጊዜ እግዚአብሔርን አስብ ይላል። እግዚአብሔርን አስብ ማለት እግዚአብሔርን ማሰብ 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 እኮ ማለት አይደለም። በዚያን ጊዜ የእግዚአብሔርን ሐሳብ አርገበት ነው። በዚያን ጊዜ እግዚአብሔርን አስብ ማለት የእግዚአብሔርን ፈቃድ ፈጽመበት። ደስ አያሰኙ የምትላቸው ቀኖች ሳይመጡ ከፊታችን ደስ የማያሰኙ ቀኖች እኮ ድሜን ተከትሎ ይመጣሉ። የዓለሙንና የዘመኑንም ሁኔታ ተከትሎ እኮ የሚመጡ አሉ። እነዛ ቀናቶች ሳይመጡ ዛሬ ላይ ዛሬ ጉብዝናችሁን ለአምልኮ ከሆነ ለአምልኮ ተጠቀሙበት። ዛሬ ወጣት እያለን አሁን 20 ቤት ውስጥ ሆነን 30 ቤት ውስጥ ሆነን 40 ቤት ውስጥ ሆነን እንደሚገባ እግዚአብሔርን ካላገለገልንበት፣ እንደሚገባ ቤተሰባችንን ካላገለገልንበት፣ እንደሚገባ ሀገራችንን ካላገለገልንበት፣ እንደሚገባ ያለንበት መስሪያ ቤት ውስጥ ይሁን ኮሚኒቲ ውስጥ ካላገለገልንበት ነገ እድሜን ተከትሎ እኮ የሚመጣው ነገር እንደልባችሁ አደረጋችሁ። ዛሬ እንደምትሯሯጡት ነገ አትሯሯጡ። ደስ አይሉም የምንላቸው ቀኖች ይመጣሉ። ሁሉ ቀን ደስ ይላል አይልም። ሰው እግዚአብሔር ጊዜውን ሲሰጠን፣ እግዚአብሔር እድሉና ሁኔታውን ሲያመቻችልን እንዴት እናድርገው? አንድ ሁለት ሰዎችን ላሳያችሁና ለመጠቅለል ልሞክር። እግዚአብሔር ጊዜ ይሰጠናል። አሜን በሉኝ። እግዚአብሔር መልካም ቀናቶችን ይሰጠናል። እግዚአብሔር ከጨለማ አውጥቶ ወደ ብርሃን ያስገባናል። እግዚአብሔር ከሰልፉ አውጥቶ ወደ ተረጋጋ ነገር ይጨምረናል። ሁልጊዜ ሰልፍ የለም። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ላይ ትዝ ይላችኋል አይደል? ሁሉ ያነሳሉ ይህንን ሐሳብ ደስ ይለኛል። እግዚአብሔርም በዙሪያው ካሉት ጠላቶቹ ባሳረፈው ጊዜ ይላል። ሁልጊዜ እኮ ውጊያ የለም፣ እረፍት ይኖራል እኮ። በቃ አየር የምትስቡበት ጊዜ ነው። ፎ ነገሮች የሚረጋጉበት፣ ማዕበሉ ጸጥ የሚልበት፣ ወጀቡ የሚረጋጋበት፣ ጸጥታ የሚሆንበት በቃ እግዚአብሔር ጸጥ የሚያደርግበት ጊዜ እኮ ይመጣል። ያኔ በጸጥታው ጊዜ ዳዊት ከሚገርመኝ ነገር አንደኛው የጸጥታውን ጊዜ የመረጋጋቱን ጊዜ መቅደስ ለመስራት ነው ሀሳብ ውስጥ የመጣው። እኔ እዚህ በተሸለመ ቤት እየኖርኩኝ ነው፣ የእግዚአብሔር ታቦት እዛ ድንኳን ውስጥ ነው ያለው፣ ቤት ካልሰራዋል። መስራትና ለመስራት በእግዚአብሔር የሚወሰንም ቢሆንም ከውስጡ የፈለቀው ነገር ግን ለእግዚአብሔር መስራት ነው። እግዚአብሔር ጊዜ ሲሰጣችሁ እንደ ታናሽ ወንድማችሁ መመክራችሁ የማትጸጸቱበትን ነገር አድርጉ። ዛሬ የትላንትና ውጤት ነው። ትላንትና በተሰጣቸው ጊዜ የማይሆን ነገር ያደረጉ ሰዎች ናቸው ዛሬ ላይ ዋጋ እየከፈሉ ያለው። ዛሬ ደግሞ በተሰጣቸው ጊዜ በምንም መንገድ ይዩት፣ እንደ ቤተ ክርስቲያን ይዩት፣ እንደ ሀገር ይዩት፣ በተሰጣቸው ጊዜ የሚገባውን ነገር የማያደርጉም ሰዎች ነገ ዛሬ የሚገባውን ያላደረጉት ያ ውጤት ከፊታቸው ይጠብቃቸዋል። እግዚአብሔር ነገ እድል እንደሚሰጠው ሰው ዛሬ በተሰጠን እድል ማንጸጸትበትን ከቤተሰብ አንጻር የማትጸጸቱበት፣ ቤተሰብ ያላችሁ፣ ትዳር ያላችሁ፣ ልጆች ያላችሁ የማትጸጸቱበት፣ ልጆቻችሁ የማያፍሩባችሁ፣ አባቴ እንዲህ ነበር ብሎ የማያፍርባችሁ፣ እናቴ እንዲህ ነበረች ብሎ የማያፍርባችሁ፣ ዘመዶቻችሁ የማያፍሩባችሁ፣ የስጋ እህት ወንድሞቻችሁ የማያፍሩባችሁ፣ እንደ አገልግሎት እና እንደ አገልጋይ ቤተ ክርስቲያን የማታፍርባችሁ፣ አብሯችሁ የሚያገለግሉ አገልጋዮች የማያፍሩባችሁ፣ የማይሸማ በአንዳንድ ሰው ትሸማቀቃላችሁ። ይሄ ማለት ድካም የለም ማለት አይደለም። እያንዳንዱ አገልግሎት ፐርፌክት ነው ማለት አይደለም። ግን እግዚአብሔር እድል ሲሰጥን አይደለም፣ ብዙ ሰብከን አንድ ቃል ተናግረን ሰው ሁሉ የሚያዳምጠን ሲሆን፣ ሁሉ ቦታ ላይ በሮቹ ክፍትፍት አይነት ሲሉልን፣ ያኔ ምንድን ነው የምናረገው? እግዚአብሔር ጊዜ ሲሰጥ ጊዜ እንደሚሰጥ ጊዜ ይወሰዳል። ሳይንሱ ሲነግረን ፀሐይዋ አለች፣ በፀሐይዋ ዙሪያ መሬቷ ትሽከረክራለች ይለናል። አሁን እኛ አገር መሽቷል፣ ሌላ አገር ነክቷል። እዚህ ጋር ሲመሽ እዚህ ጋር ይነጋል። እዚህ ጋር የመሸው ደግሞ ነገ ይነጋል። እንደዚህ በሚታየው ተፈጥሯዊ መንገድ እንኳን እንደዚህ ያሽከረክራል። ቀኑ ሲወጣ የ12 ሰዓት ብርሃን ሲሆንልን የአንዳንድ ሀገር ብርሃን ረጅም ይሆናል። አሁን ወደዚህ ወደ ስካንዲቪያንስ አውሮፓ አካባቢ ያሉ ሀገሮች ሳመሩ ሲመጣ ቶሎ አይመሽም። ከምሽቱ 4 ሰዓት፣ 5 ሰዓት፣ አንዳንዴ 6 ሰዓት ድረስ በጣም ቀን ይሆናል። ደግሞ በጣም ዊንተራቸው ላይ ይሄ በጣም በረዷማው ጊዜ ላይ ደግሞ ሲሆን ነቅቶ ከቀኑ 6 ሰዓት ሆኖ ጨለማ ይሆናል። አንዳንዴ ጨለማው በጣም ይረዝማል፣ አንዳንዴ ብርሃኑ በጣም ይረዝማል። እግዚአብሔር ብርሃናችንን ረዘም ሲያደርግልን፣ ነገሮችን ሲያመቻችልን ምን እናደርግ? አንደኛውን ከቡዝ ከሱ ህይወት በጣም አዲስ ነገር አለ፣ የምታውቁት ነው። ግን ከእሱ ለትምህርታችን የሚሆነውን ነገር አንዱን ከእሱ ሀሳብ ነው። ከሩት መጽሐፍ ላይ ነው የምናየው። በሩት መጽሐፍ ላይ ምዕራፍ 1 ላይ ቤተልሔም ራብ ነበር ይላል። ታሪኩ እንደምታውቁት ቤተልሔም ራብ ነበረ። አቢሜሌክ ኑኃሚን
ኬሎንና ማሎን የሚባሉት ሁለቱ ልጆች ሆኖ አራት ፋሚሊ ከቤተልሔም ወደ ሞአብ ሄደ። ታሪኩን ታቆታላችሁ። 10 አመት እዛ ቆዩ። መጀመሪያ በሜሌክ ሞተ። ቀጥሎ ሁለቱ ወንዶች ሞቱ። ሁለት ወንድ ልጆች፣ አንድ ወንድ አባት፣ 3 ወንዶች ሞተው 3 ሴቶች ቀሩ። ኑኃሚን፣ ኦርፋና ሩት። ወንዶቹ ሄደው ሴቶቹ ቀሩ። ያ ቤት ክረምት መጣበት። ያ ቤት ሀዘን ገባበት። ከአስር ዓመት ቆይታ በኋላ መጀመሪያ ጥለውት የሄዱት ክረምት ነው ብለው፣ መከራ ነው ብለው፣ ችግር ነው ብለው፣ ረሃብ ነው ብለው ጥለውት የሄዱት ያ ቤቴል የሚባለው ቦታ በጋው መጣለት፣ ቀን ወጣለት። እግዚአብሔር የረሃቡን ዘመን አሳለፈው። የማያልፍ ዘመን እኮ የለም። ሁሉ ያልፋል። ረሃብ ያልፋል። ችግር ያልፋል። ቤተልሔም ረሃብ ሲመጣባት ከእሷ ጋር ማን ይሞታል ብለው ትተዋት ሄዱ። ለመፍረድ አይደለም፣ ለምን ትተዋት ሄዱ? የራሳቸው ምክንያት አላቸው። እዛው የቆዩ ሰዎች ግን ቀን መጣ። ምዕራፍ አንድ ላይ እንደተጎበኘ ሩት መጽሐፍ ምዕራፍ አንድ ላይ እንደተጎበኙ ሲያውቁ ወደዛ ምድር ሄዱ። እዛ ምድር ላይ ወደ ቤተልሔም ሲደርሱ የመከር ወቅት ነበር። ገብስና ስንዴ የሚታጨድበት ወቅት ነበረ። እግዚአብሔር ምድሪቷን ጎብኝቶ እህል በእህል ያደረገበት፣ አውድማ በአውድማ ክምር በክምር ያደረገበት ጊዜ ነበር። በዚህ በኩል ለቤተልሔም ነቅቷል፣ በጋ ነው። በዚህ በኩል ከሞአብ ለመጡት ለነ ሩትና ለኑኃሚን ጨለማ ነው፣ ሀዘን ነው፣ ዲፕሬሽን ነው። ህይወት እንደዚህ ነው። በዚህ በኩል በሀዘን የተጠቁ ሰዎች በዚህ በኩል መከር ታይም ላይ ሃርቨስት ታይም ላይ ያሉ የዘሩትን ነገር እግዚአብሔር አብቅሎላቸው አጭደው እየከመሩ ያሉ ቤተሰቦች አሉ። እነ ቦዔዝ በዚህ በኩል እየከመሩ ነው። በዚህ በኩል የመከር ጊዜ ደርሷል። የመከር ጊዜ እንደምታውቁት የደስታ ጊዜ ነው፣ የፌሽታ ጊዜ ነው፣ የድግስ ጊዜ ነው። በእኛ ሀገር እንኳን ታውቃላችሁ ብዙ ሰርግ የሚደረገው ጥር ላይ ነው። በአብዛኛው በገጠር ውስጥ ጥር ላይ ሰርግ የሚደረግበት አንደኛው ምክንያት ምንድን ነው? ገበሬው ይዘራ ይዘራ ይዘራና ስለሚያጭድ ጎተራውን በእህል ስለሚሞላ ልጆቹን ይድራል። በቃ ደስታ ነው። በሚገባቸው መንገድ ደስታቸውን ይገልጣሉ። በዘፈን ይገልጣሉ፣ በጭፈራ ይገልጣሉ። በደስታ ያጭዳሉ፣ በደስታ ይወቃሉ፣ በደስታ ይከምራሉ፣ በደቦ ያደርጉታል። በቃ ፊታቸው ላይ ደስታ ታያላችሁ። እየዘፈኑ እየጨፈሩ ሲከምሩ ሲያጭሉ ሲወቁ ታዩቻላል። ክረምቱ ላይ ግን እንደዛ አይደለም። ክረምቱ ላይ ብርድ እየመታው ነው የሚዘራው። ብርድ እያንቀጠቀጠ ነው። ጨለማ ነው፣ ጭጋግ ነው፣ አይመቸውም። እነ ኑኃሚን ሲመጡ ጨለማ ነው። ለነ ቦዔዝ በጋ ነው። ምዕራፍ ሁለት ላይ ሲደርስ በፊቱ ሞገስን ማገኘውን ሰው ባገኝ እንድቃርም ልሂዶ አለቻት። ሂጂ አለቻት። መቃረም ሜዳ ነው ታውቃላችሁ። እና ያቺ ክረምት ውስጥ ያለች ሩት ያቺ ባሏን ያጣች ያቺ ከራሷ ምድር አንዲትን አሮጊት ላለመተውና ላለመጣል ብላ በጣም የምትገርም ኢንቴግሪቲ ያላት ሴት ናት ሩት። እሷም ብላ የመጣችው ከዜሮ ለመጀመር ወደ እርሻ እንደ አጋጣሚ ሆኖ ይላል። ያው አጋጣሚው ለሰው ነው፣ ለእግዚአብሔር ግን አስቀድሞ የሚታወቅ ነው። ወደ ቦዔዝ እርሻ ስትመጣ ቦዔዝ አያት። ቦዔዝ መጣ። የእርሻው ስራ እንዴት እየሄደ እንዳለ ለመጠየቅ ሲመጣ ሰላም ለእናንተ ይሁን ብሎ ገባ፣ ለገበሬዎቹ ለሚያጭዱት። ከዛ በኋላ አያት። ሲያያት አንዲት ቆንጆ ግን ሞዓባዊት የሆነ ሴት በእስራኤላዊ እርሻ ውስጥ አለች። በደንብ ስሙኝ። አንዲት ግራ የተጋባች ሀዘን የመታት ባሏን የተቀማች ተስፋዋን የተቀማች ሩት ሞዓባዊት ለእሷ በአድ ወደሆነ ምድር የመጨረሻውን ትንሹን ስራ የቃርሚያ ስራ ለመስራት ወደ ቦዔዝ እርሻ ውስጥ መጣች። ቦዔዝ አያት እና የአጫጆቹን አለቃ ጠይቀው ማን ናት አሉ። ሞዓባዊቷ ሩት ናት እና ኑኃሚንን ተከትላ የመጣች ነዋል። ቦዔዝ እግዚአብሔር መከር የሰጠው እግዚአብሔር የዘራውን ነገር ያበቀለለት አሁን ብልጽግና ውስጥ ያለ ሰው የረሃቡ ዘመን አልፎ የብልጽግና ዘመን የመጣለት እየከመረ ያለ ሰው እሱ ክምር ላይ እሱ እርሻ ላይ ግን አንዲት ሞዓባዊትን ሴት ሲያይ አላባረራትም፣ አላንጓጠጣትም። አስቡት፣ እስራኤላዊና ሞዓባዊ ነው። በሕጉ ሞዓባውያን እስከ 10 ትውልድ ድረስ ወደ አይደለም ወደ እርሻቸው ወደ መቅደሱ ራሱ አይገቡም ነው የሚለው። አያስገቧቸውም።
እቺ ማናታል ሩትናት ተከትለ የመጣች ኑዋሚንን ትቃር አታስቸግሯት እንዶም ስታጭሩ ከምታጭሩት ላይ ተውላት ብሎ እንድትቃርን ፈቀደላት እሷ በፊቱ ሞገስን ማገኘውን ተከትዬ ልቃርም ሆይ ነው ያለችው ምናልባት ሞገስ ከሰጠኝ ዋናውን ነገራቸውን አልፈልግም ዋናውን እንዲሰጡኝ ሳይሆን እያጨዱ ካሉት ላይ የምትንጠባጠበዋል እንደ ፍርፋሪ እንደማለት ነው ፍርፋሪውን እየተከተልኩ እንድለቅም በፊቱ ሞገስ ያገኙ የመሬቶቹ ባለቤቶች አንዳንዶቹ ጨካኝ ናቸው አያስተርፉም ያባርሯቸዋል ሩት ግን በቦይስ ፊት ሞገስን አግኝታ ስለነበረ እንድትቃርን ፈቀደላት እስራኤላዊ ቦይስ ለዚች ሞዓባዊት ሴት እንዴት ፈቀደላት መፍቀድ ብቻ እኮ አይደለም እንድትቃርም ቃርማ ምሳሳት አካባቢ ሲደርስ አስጠራት ነይ ምሳ አብረን ነው ምን በለዋለት ኢየሱስ ያድናል አብሮ ማት መክረብ ከሞዓባዊት ጋር እስራኤላዊ እንደምናምን ከሚቆጥረው ህዝብ ጋር ለአንድ ማድ መቀመጥ ከየት አመጣው እሺ ይቃርም በቃ እግዚአብሔር ይባርከው ምን አይነት ጥሩ ሰው ነው የሚያስብል ነው ከዛ ሲያልፍ ደግሞ ነይ አብረን እንብላ ትንሽ ደግሞ ጠጋ ያላችሁ ደግሞ ስትሄዱ ከመቃረም አውጥቷት እየሰፈረ ይሰጣታል ይዘሽ ለዛች ለኑዋሚን ለምትባለው ሰው ብሎ እየሰፈረ ማስቃረም አብሮ ማድ መብላት ከዛ ደግሞ ሰፈው መስጠት ከየት አመጣው ይሄን ልብ ይውላችሁ እግዚአብሔር ቀን ሲሰጠን እግዚአብሔር ሃርቨስት ታይም ላይ ሲያመጣን የሚታጨር ነገር ሲኖረን ማጨድ አሁን በገበሬ ቋንቋ ሲሆን ነው እግዚአብሔር ሲባርከን እግዚአብሔር ስራችሁን ሲባርክ እግዚአብሔር ኑሯችሁን ሲባርክ እግዚአብሔር አገልግሎታችሁን ሲባርክ እናንተ እርሻ ላይ ሞዓባያትን ሴት ብታዩ እንዴት ነው ትሪት የምታረጉት እናንተ ጋር ደሃ ሲመጣ ከላይ እስከታች ቆሎን ገፋችሁ ታባሩታላችሁ ይህ ሰው አታስቸግሯት ትምጣ ብሎ የተሰጠውን ጊዜ ያንን የሃርቨስት ጊዜ ለሌሎች የሚቆርሰው እንዲኖረው እስኪሆን ድረስ ነይ ብሎ እስኪያስተጋ በእግዚአብሔር የሚደረገውና የሚሰራው ነገር እንዳለ ሆኖ ቦይስ ግን ይሄ ልብ ነበረው ታዲያ ይሄ ለአሕዛብ የሚሆን ልብን ቦይስ ጌታ መጣው ካላችሁኝ አንዱ የገባኝ ነገር ቦይስ የዘር ሀረጉ ሲቆጠር የረአብ ዘር ነው ረአብ አስታውሳታላችሁ ኢያሱ 2 ላይ ያለችዋ ያቺ ጋለሞታ ሴት ሰላዮቹን በእብነት የተቀበለች የደበቀች በማቴዎስ ወንጌል ምዕራፍ 1 ላይ የኢየሱስ ክርስቶስ የዘር ሀረግ ሲደረደር ከአብርሃም ይስሐቅ ከዛ ያዕቆብ ጋር ይመጣና ከዛ ፋሬስ ጋር ይመጣል ፋሬስ ጋር መጥቶ ይሁዳ ፋሬስን እንደወለደ ከይሁዳ ጋር ማቴዎስ 1:3 አንብቡት ይሁዳ ፋሬስን ወለደ ይላል ከትዕማር ፋሬስ ከተወለደ በኋላ ይመጣና ሰልሞን ከራኬብ ይላል ራኬብ ማለት ረአብ ናት ራኬብ የሚለው ስም በሌላ ቦታ ላይ ረአብት ብለ ተጠቀሰችዋላት የነ ቦይዝ የዘር ሀረግ አሕዛብ የተደባለቀበት ነው አይረሳም ከየት እንደመጣ ያቀዋል የሱ ቅድመ አያት ቅምቅም አያት ወደኋላ ሲቆጠር ረአብ ናት ጋለመቷ ሴት ከእስራኤል ጋር ወደ ተስፋው የገባችው ከሚጠፋው ጋር ያልጠፋችው እነዛን ሰላዮች በእምነት የተቀበለችው ምን ማለት ነው ትዕማርስ ብትሆን ከይሁዳ ስትወልድ እንዴት ነው የወለደችው ጋለሞታ መስላ ሴተኛ ዳሪ መስላ ይሁዳ ወደ ጓደኛው ጋር ሲወርድ የጋለሞታ ልብስ ለብሳ ሆኖ ፋሬስንና አንደኛውን ወንድሙን የወለደችው ትዕማርም ረአብም የቦይዝ የዘር ሀረግ ናቸው ምን ማለት ነው የመጣበትን ማንነት ያውቃል ከየት እንደተገኘ ያውቃል ወደ ኋላ ሂዱ ሲያይ የዘር ሀረግ ውስጥ ጥሩ ታሪክ የለም ጋለሞታ አለ ትዕማር የምትባላለች በሱ የዘር ሀረግ ረአብ የምትባላለች በሱ የዘር ሀረግ ውስጥ በዛ የዘር ሀረግ ውስጥ ወደ ኋላ ሂዱ ሲያይ አሁን አሕዛብ ይመጣ እንዴት ልቡ አስችሎት አሕዛብን እርሻ ላይ አይገባም እንዴት ይላል እንዴት አስችሎት
እግዚአብሔር ጊዜ ይሰጣችኋል። እርሻዎቻችሁ ላይ ደሃ ማየት ይፈልጋል። ከበረከታችሁ የሚካፈሉ ሰዎችን ማየት ይፈልጋል። እግዚአብሔር ከባረካችሁ ነገር ላይ የምትቆርሱላቸው ሰዎች፣ የምታስተምሯቸው ሰዎች፣ የምታለብሷቸው ሰዎች፣ የምታበሏቸው ሰዎች፣ የምታግዟቸው ሰዎች። እናንተ እንደ ሉቃስ 12ቱ ያ ጎተራውን እንደሰራ ሰው አይደለም እንድትሆኑ እግዚአብሔር የሚፈልገው። ሉቃስ 12 ላይ ያለው አንድ ባለጠጋ ሰው እርሻው በጣም ፍሬያማ የሆነለት ጎተራዬን አፈርስና ትልቅ ጎተራ ሰራለሁ፣ ከዛ በኋላ እንደዚህ እላታለሁ ነፍሴ፣ ነፍሴ ሆይ ለብዙ ዘመን የሚተርፍ ሀብት አለሽ፣ ብይ ጠጪ እላታለሁ አለ። ምን አይነት ሆዳም የሆነ ሰውዬ ነው! ለነፍሱ ብቻ የሚያስብ በቃ አከማችቷል፣ ጎተራውን ሞልቷል። ነፍሴ ብይ ጠጪ ይበቃሻል አለ እግዚአብሔር። እሱ አይደለም እንድናከማች ሳይሆን እንድናካፍል። እስቲ አሜን በሉ። እንድናካፍል። ከምኑ ነው የማካፍለው ካላችሁኝ፣ ነገ ከሚሰጣችሁ። በምን አወቅ አቃለው? እግዚአብሔር ነገ ሊባርካችሁ ቀጠሮ ይዟል። ቀን ሊያመጣላችሁ እግዚአብሔር ወስኗል። እመኑኝ፣ የጌታን ድምፅ ነው የምነግራችሁ። ነገ አሁን ካላችሁበት እግዚአብሔር ከፍ ወዳለ ነገር ይወስዳችኋል። እርሻችሁ ፍሬያማ ስትሆን ግን እናንተ እርሻ ውስጥ መዋቢያቶችን ማየት ይፈልጋል። ሞባይት ሴት፣ ሐዘንተኛዋን ሴት፣ ግራ የገባትን ሴት፣ ባዕድ ባዕድ የሚላትን ሴት። በእኔ ካምፓኒ ውስጥ የእኔ ዘር ብቻ አይደለም የሚሰራው፣ ስማኝ። በእኔ ካምፓኒ ውስጥ ዘሬን እየቆጠርኩ ብቻ አይደለም የምቀጥረው። ማክዶላ ዘር ቆጠራ ውስጥ አልገባም፣ ዘሬን ባይሆን እቀጥረዋለሁ። በእኔ ስራ ውስጥ እግዚአብሔር በሚሰጠኝ ነገር ውስጥ የእኔ ወገን ብቻ ብያል፣ ወገኔም እንኳን ባይሆን ሞዓባዊት እንኳን ብትሆን አብሬ ለመብላት፣ አብሬ ማዕድ ለመካፈል፣ አብሬ ፌሎሺፕ ለማድረግ፣ ዳውን ላቀርበው፣ ችግረኛውን ላቀርበው፣ ሆዴ ባሰውን ላቀርበው፣ ግራ የገባውን ላቀርበው ነው እግዚአብሔር ጊዜ የሚሰጠን። ቀኝ እጃችሁን አንሱ። እግዚአብሔር ሆይ በሉ፣ ነገ ጊዜ እንደምትሰጠኝ አምናለሁ። ከባረከኝ ላይ ከሰጠኸኝ ላይ ቆርሳለሁ፣ አካፍላለሁ። አንተ ትረዳኛለህ። ወኖቼ እንትን እንድትሰሩ አይደለም፣ ጎተራ እንድትሰሩ አይደለም። እግዚአብሔር አሳብ ለልጄ ለልጅ ልጄ ብዬ እንዳከማች አይደለም፣ እንዳካፍል። ለምንድን ነው የሚያስተምረኝ? ለምንድን ነው አሁን የመማር ጊዜ እግዚአብሔር የሰጠኝ? የመማር ጊዜ የተሰጣችሁ እናንተ ተማሩ። የማገልግል ጊዜ የተሰጣችሁ እናንተ አገልግሉ። የመስራት ጊዜ የተሰጣችሁ እናንተ ስሩ። በኋላስ በኋላማ ከዛ ነገር ላይ እግዚአብሔር ይቆርሳል። አንጡ ብላችሁ የምትሰፍሩላቸው ሰዎች ክምሩ መሃል ስትቀመጡ ከምራችሁ አጭዳችሁ አጭዳችሁ ከምር እግዚአብሔር በኢየሱስ ስም ክምር በክምር ያደርገናል። የእውነቴን እላችኋለሁ፣ አሁን ያለው ነገር ይለወጣል፣ ያልፋል። እግዚአብሔር ወደ ተሻለ ነገር ውስጥ ይጨምረናል። እንደዛ ሲጨምረንና እንደዛ ጊዜ ሲሰጠን ግን ሰዎችን ግራም እናጋባ። አንዳንድ ሰው ትናንትናን ያለፈ አይመስልም። ትናንትና ድሃ የነበረ አይመስልም። ትናንትና የተቸገረ አይመስልም። ትናንትና የሰው ፊት ያየው አይመስልም። አሁን ካለበት የጀመረ ይመስለዋል። ቦይዝ እንደዛ አይደለም። ወደ ታች ወደ ዘሩ ወደ ኋላ ሄዶ ሲያይ ረአብ አለች፣ ጋለሞታ አይቷ፣ ስም የሌላት። ወደ ኋላ ሄዱ ከፈለጋችሁ፣ የሚያስመካ ነገር የላችሁ። ሁላችን የሚያስመካ ነገር የለም። አንዳንድ ሰው ኧረ እኛ ጥሩ ቤተሰብ ነን፣ ቤተሰቦቼ አጋንንት ነበረባቸው። ወደ ኋላ ቁጠሩ። ወይ የሚጮህ ወይ የማይጮህ አጋንንት አለባቸው። ወይ ድግምት ውስጥ ያሉ ወይ መተት ውስጥ ያሉ ናቸው። ወይ የተበላሸ የጋብቻ ሕይወት ውስጥ ያሉ ናቸው። ወይ ምስቅልቅል ያለ ነገር ውስጥ ያሉ ናቸው። ወደ ኋላ ትንሽ ቆጠር ብታደርጉ ጥርት ያለ ነገር የለም። በጣም የተደባለቀ ነገር ነው ያለው። ሁልጊዜ ወደ ኋላ መነሻችሁን አይታችሁ እግዚአብሔር የባረካችሁና የሰጣችሁ ነገር ውስጥ ስትገቡ ሞዓባዊቷን ስታዩ አትጨክም፣ ነይ ትሏታል። በኋላ ላይ ወደ ሌላ ነገር ተቀይሯል። በኋላ ያ ክረምት አልፎ ይህንን ኑኃሚን ቤት እግዚአብሔር ቀን እያወጣለት ሲመጣ የሞተባት ሁለት ልጅ ነው፣ አንድ ባል ነው። እግዚአብሔር ግን የሰባት ግምት የሚሆን ነገር ሰጠሽ እስክትባል ድረስ ወገኖች፣ በዚህ በኩል ያለው የነ ኑኃሚን ክረምት ወደ በጋ ተቀየረ። በዚህ በኩል ደግሞ ያለው የነ ቦኤዝ የበጋ ወራት ለበረከት ሆነ። እግዚአብሔር ነገ ቀን ይሰጣችኋል። እግዚአብሔር ነገ ጨለማውን ይገፋዋል። እግዚአብሔር ነገር ሁኔታዎችን ያመቻችልናል። እንደዚህ በሚሆንበት ሰዓት እርሻችሁ ላይ፣ የሥራ ገበታችሁ ላይ፣ ማዕዳችሁ ላይ
አስቤዛችሁ ላይ የእናንተን አስቤዛ ሼር የሚያደርግ የእናንተን ስራ ሼር የሚያደርግ የእናንተን ዕውቀት ሼር የሚያደርግ የእናንተን ጸጋ ሼር የሚያደርግ እንደ ቤተ ክርስቲያን ብዙ ሰው ሊመጣ ይችላል። ምንነቀው ሰው እስከማይኖር ሰው ሁሉ በእግዚአብሔር መልክና ምሳሌ የተፈጠረ ኢየሱስ ክርስቶስ የሞተለት ነው ብለን እስክንደመድም ድረስ በሰውና በሰው መካከል አድሮ ሳናረግ አሁን ቤተ ክርስቲያን የሰው ሁሉ አይደለችም። ቤተ ክርስቲያን ስለ ምድራችን ላይ ያለችውን አጠቃላይ ቤተ ክርስቲያን ናት። ለተወሰኑ ሰዎች ቪአይፒ አላችሁ። ቪአይፒ አሁን አልበቃ ብሎ አንድ ቪ ተጨምሮ ቪቪቪአይ ሆኗል። አላችሁ፣ ከፊት ወንበር አላችሁ። በሚሰጡት አስራት በሚሰጡት ገንዘብ ይከፋፈላል። ይህንን የሚያደርገው ሰው ትላንትና ድሃ መሆኑ መርሳቱ ግን ያሳዝነኛል። የተነሳበትን የሆነ ከሱስ አንጻር እንኳን ሱሱን ለማሟላት በቂ ነገር ያልነበረው ጫት እንደሚቃም ታውቃላችሁ። ምናልባት የማታውቁ ሰዎች ካላችሁ አላውቅም። ጫት ተቅሞ የሚጣል ገረባም ይባላል። የጫቱን ገንዘብ ማሟላት አቅቶት ገረባ ሲበላ የነበረ ሰውዬ እግዚአብሔር ቀን አውጥቶለት ዛሬ በሰውና በሰው መካከል ልዩነት ይፈጥራል። እኛ ቤተ ክርስቲያን ውስጥ እንዳይነሱ አይመጣም። ማክዶና ቀን እንደሚሰጥ ቀን ይነጠቃል። ነገ የዘራው እያንዳንዱ ሰው ያጭዳል። ዛሬ ታጅቦ ሲሄድ የምታዩት ሰው ነገ ማንም ትላንትና ማንም ማያውቀው የነበረ ሰው ነው። ዛሬ እንዴት ከሰው ትላንትና የሰው ያለህ ይል የነበረ ሰው ዛሬ ከሰው ርቋል። ትላንትና አብሮት ሻይ የሚጠጣ ሰው የሌለው ሰው ዛሬ ነገሮች ቀንተውለት ሁኔታው ተመቻችቶለት ሰው ማግኘት አይፈልግም። ቢሮ በጣም በርቀት የሚጠበቅ ውጭ ያለው ሰው ይህንን ቢያደርግ ግድ የለም። እቤቱ ናቸው የተባሉ በእግዚአብሔር ቤት ውስጥ ነው ያለ ነው የተባለን ሰዎች ግን ይህንን ነገር ስናደርግ ለሰዎች በጣም ሩቅ ስንሆን ሁሉን አክሰስ ሆኖ በየቀኑ ሰው ማግኘት ሊያስቸግር ይችላል። አሁን ከጊዜ አንጻር ሳይሆን ከልብ አንጻር ነው የምላችሁ። ጊዜ አጥሮን ሰዎችን ሁሉ ላናገኝ እንችላለን። ይፈጠራል እንደዛ። ጊዜ ይጠረኝ እንጂ ልብ ግን ሊያጥረኝ አይገባ። ልብ እንዴት ያጥረኛል? ልብ እንዴት አጣለሁ? እንዴት ትላንትና ይረሳል? እንዴት ትላንትና የረሃብ ዘር የነበረ ሰው ዛሬ እግዚአብሔር ይሄ ቤተልሔም ምድር እኮ ትላንት ረሃብ መጥቶበት ሰዎች ተሰደው ሄደዋል። ከዚሁ ምድር ከቤተልሔም ምድር ረሃብ የሚበሉት ነገር የሌላቸው ከሆነዋል። የእኛ ሀገር በጣም ችግሩ የክረምቱ ቀን የችግሩ ቀን በጣም ጠንካራ እንሆንና በጋው ሲመጣ ነገሮች ሲሳኩና ቦታ ሲይዙ በቃ ይረሳል። እግዚአብሔር ይረሳል። የቀድሞ ጓደኛ ይረሳል። ቤተሰብ ይረሳል። አንዳንድ ሰው ቤተሰብ ያለ ድሃ ማት ድሃ ቤተሰብ አለው ረስቷል። ከዛሬው አንደምየው ከላይ እኮ ጀምሮ ከላይ ከሀገር መሪ ሲጀምር ይጀምራል። ትልቅ ፖዚሽን ላይ ያሉ አሁን በመንግስት ኦፊሻልስ ባለስልጣን ሁሉ የሆኑ ሰዎች ትላንትና ክርስቲያን የነበሩ ትላንትና በችግራቸው ቀን ጌታን ሲያመልኩ ተነጥፈው እያለቀሱ ሲጸሉ የነበሩ ሰዎች ናቸው እኮ ዛሬ አንዳንዱ ከመንፈሳዊ ነገር ወጥቶ ራሱ እግዚአብሔር ጠፍቶበት። ቀን ሲሰጥ ቀን ይሰጣል። አንተ ጎበዝ በጉብዝና ወራት ፈጣሪን አስብ። ደስ አያሰኙም የምትላቸው ቀናቶች ይመጣሉ። ሰው እንደ ሰለቸህ የሰው ያለህ የምትልበት ቀን ይመጣል። ጥጋብ ጥጋብ እንዳለህ ጥጋብ የሚረሳበት ቀን ይመጣል። አንድ ሁለት ሶስት አንድ አራት ሰዎች ነበሩ። ሰዓቱ ሄደ ሳልነግራችሁ እንደዚህ ለዛሬ እንደዚህ ልዝጋው። ዘመንን የሚቀይር አምላክ በሰማይ አለ። ምስጢርን የሚገልጥ አምላክ በሰማይ አለ። እግዚአብሔር ዘመንንና ጊዜን የምታውቁበትን ልብና መንፈስ ሲሰጣችሁ ክረምቱ እንደሚያልፍ በጋው ሲመጣ በጋችን ላይ የስኬት የክብር ቀናችን ላይ በጌታ ፍቅርና ርኅራኄ ምልምናችሁ በእግዚአብሔር ፊት እንደቆመ ሰው ከእርሻዎቻችሁ ሞዓባውያን አይታጡ። ሞዓባውያን ሐዘንተኞች አይታጡ። ልባችሁ የተሰበረ ሰው አይታጡ። ቤተልሔም ትላንትና ቸግሯት አልነበር? ትላንትና ረሃብ መጥቷት አልነበር? ዛሬ እግዚአብሔር የጥጋብ ጊዜ ያመጣላት። የጥጋቡ ጊዜ ሲመጣላት እግዚአብሔር ይስጠው ወይስ አላባረርም? ከዛ ያለፈ ነገር እግዚአብሔር አረግ። ጊዜ እንደሚሰጥ ጊዜ ይቀማል። እግዚአብሔር እንደ ቤተ ክርስቲያን ብዙ መልካም ጊዜ ይሰጠናል። ገና ትልቅ ጌታ ቢፈቅድና ብንኖር ከፊታችን ብዙ ነገሮች አሉ። ጨለማውን ብቻ አትዩ። አሁን ያለውን ቻሌንጅ ብቻ አትዩ። እግዚአብሔር መልካም ነገሮችን ከፊታችን ያደርጋል። ምዕራፎቻችንን በዚያ አይዘጋውም። እግዚአብሔር የድል ቀን፣ የስኬት ቀን፣ የክብር ቀን፣ የአገልግሎት ቀን፣ የበረከት ቀን፣ የመውለድ ቀን ይሰጠ። እንዴ ማስ ነበር ውስጥ ያለው የመጨረሻዎችን ልንገራችሁና ልስካ አብርሃም ቤት በአብርሃም ቤት ውስጥ ሳራ አለች፣ አጋር አለች። የሳራን ማኅፀን እግዚአብሔር ዘግቶታል።
አጋር ወለደች። በቃ ገና ሳትወልድ ባይኗ ታቃልላት ነበር ይላል። ይወለደ እንዴት ባል ወለደ ይስቃል። በእነ ሐና ቤት ሁለት ሴቶች አሉ። ሐና አለች፣ ሌላኛዋ ሚስት አለች። ታስቆጣትና ታበሳጫት ነበር ይላል። ልጁን እሷ አልሰራችሁ ቦታ ውስጥ ባልሰራችሁ ልጅ ስለተኛች ብቻ ከባሏ ጋር ተኝታ ስትነሳ ብቻ በተከናወነና እግዚአብሔር ባደረገው ነገር ያልወለደ ሰውን ማበሳጨት ታበሳጫት ነበር፣ ታስቆጣት ነበር፣ ታስመርራት ነበር። አረ የሚሰጠን ነገር ሰዎችን ለማበሳጨት አይደለም፣ ለማማረር አይደለም። የወለድን ልጆች ያሉ ልጆች በሌላቸው ላይ ሙድ እንድንይዝ አይደለም። የአገልግሎት በር የተከፈተልን ሰዎች ለጊዜው እግዚአብሔርን እየጠበቁ ባሉ ሰዎች ላይ የምናሾፉበት አይደለም። በረከታችሁን ለማበሳጨት አታድርጉ። ስጦታዎቻችሁን ለማበሳጨት አታድርጉ። ልጆች የእግዚአብሔር ስጦታ ከሆኑ ለዚህ ሴት ስጦታ አድርጎ የሰጠው እግዚአብሔር ነው። የተሰጣትን ስጦታ ግን ሐናን ለማበሳጨት ተጠቀመችበት። ይሄኛውን ሲዘጋው የራሱ ዓላማ አለው፣ ይህንንም ሲከፍተው የራሱ ዓላማ አለ። ይሄኛው እንደተዘጋ አይቀርም፣ ይከፈታል። ያን ጊዜ ግን ሲከፈትና እግዚአብሔር ሲሰጠን ቁልልጭ ልንል አይደለም። እግዚአብሔር በኢየሱስ ስም ይሄን መርገብ ይስበረው። በረከቶቻችን ለሌሎች በረከት እንዲሆኑ እንጂ ማናደጃ እንዲሆን። አሁን ስብከቶቻችን ማናደጃ ሆነዋል፣ መበሻሸቂያ ሆነዋል፣ የሰዎችን የሆነ ነገር ማድረግ ሆነዋል። በጌታ በኢየሱስ ስም በእናንተ ላይና ይህንን መልእክት በሚሰማ ሁሉ ላይ ግን ይሄ እንዳይሆን በኢየሱስ ስም ጸልያለሁ። አሜን።